ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? እንኳን ወደ ኢትዮ ስፓይሲ ዲሽስ በሰላም መጣችሁ። እንግዲህ ሰብስክራይብ ያረጋችሁ ቤተሰብ እንሆንላለሁ። አብራችሁን ቆዩ። እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ። ለዛሬ የማሳያችሁ የፉል አሰራር ነው። በጣም ቀላል ነው። በጾምም በፍስክም ሰዓት በማንኛውም ሰዓት ልንመገበው የምንችል ነው። በጣም ቀላል የሆነ አሰራር ነው። እንግዲህ አብራችሁን ተከታተሉ። እዚህ ጋር እንዳያችሁት ባቄላችንን እናጥበዋለን። ከዛ ውሃ አርገን ትንሽ ውሃርከን እንቀቀለዋለን። ግን ይሄንን ስቴፕ አለመጠቀም ትችላላችሁ፣ ምክንያቱም ባቄላው የተቀቀለ ስለሆነ። እንዲሁ ዝም ብላችሁ አለቅልቃችሁ ባቄላውን እንዲሁ መጠቀም ትችላላችሁ፣ መቀቀል አይጠበቅባችሁም። ከዛ ጋር እንደሰለመደው ሽንኩርታችንን በዘይት እንጠብሳለን። ቲማቲም ከዛ እንጨምራለን። ያው ብዙ ማቁላላት የለብንም፣ የተወሰነ ያህል እንትን ብለን። ከዛ በመቀጠል ነጭ ሽንኩርት፣ ቃሪያችንን፣ ቂቤያችንን ጨምረን ለማጣፈጥ የምንፈልገውን አይነት ነገር መጨመር እንችላለን። እዚህ ጋር ትንሽ በርበሬ አድርጌበታለሁ። አለመጠቀም ትችላላችሁ፣ ትንሽ ጣዕም እንዲሰጠኝ ብዬ ነው። በነገራችን ላይ ባቄላ በጣም ሃይ ፕሮቲን የሆነ ምግብ ነው እና በፋይበርም የበለጸገ ነው። በተለይ ደግሞ ክብደት ለመቀነስ ለምንፈልግ ሰዎች በጣም ጥሩ የሆነ አማራጭ ነው። ምክንያቱም ብዙ ጊዜ ፉል በልተን ቶሎ አይረበንም እና በቀን የምንወስደውን ካሎሪ ይቀንስልናል። በተለያየ አይነት መልኩ ባቄላን ሰርተን መመገብ እንችላለን። አንድ ጥሩ አማራጭ ነው ክብደት ለመቀነስ። እንዳያችሁት ባቄላው ጨምሬዋለሁ እና በደንብ ጠብሰዋለሁ። እዚህ ጋር የቂቤው ሽታ በጣም ደስ ይላል። እዚህ ጋር ባቄላችን የቂቤውን፣ የቃሪያውን፣ የነጭ ሽንኩርት ጣዕም ይይዝልንና ቆንጆ ነው የሚሆነው። ከዛ እዚህ ጋር ባቄላችንን እንጨፈልቀዋለን የተወሰነውን ያህል። በጣም መጨፍለቅ የለብንም ወጥ እንዳይመስልብን። ጨዋችንን እንደምንፈልገው ጨምረን ከወፈረብን ደግሞ ትንሽ ውሃ ማድረግ እንችላለን። እንግዲህ ይህንን ይመስላል የፉል አሰራር። በጣም ቀላል ነው። በዚህ መልኩ ሰርታችሁ ተመገቡ ላለሁኝ። ስናቀርበው እዚህ ጋር በሁለት አይነት መልኩ ነው። ከፈለግን እንቁላል፣ የተቀቀለ እንቁላል ቆራርጠን ማድረግ እንችላለን። ወይም ደግሞ እንቁላልን ጠብሰን በሽንኩርት ቃሪያ አንድ ላይ አድርገን ከላይ አድርገን መመገብ እንችላለን።
ለተከታተላችሁኝ በጣም አመሰግናለሁ። እንግዲህ መልካም ጊዜ ይሁንላችሁ ላለሁኝ። ቻው።